የ12ኛ ክፍል መልቀቂያ ፈተና ለመስጠት በዩኒቨርሲቲዎች እየተደረገ ያለው ዝግጅት ጥሩ መሆኑን የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ ገልጸዋል። ፕሮፌሰር ብርሃኑ ነጋ በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ በመገኘት እስካሁን የተደረገውን ዝግጅት ተመልክተዋል። ሚኒስትሩ በዚህ ወቅት እንደተናገሩት የፈተና መስጫ ቦታዎች፣ የመኝታ ክፍሎች ምቹነት፣ የጸጥታና ደህንነት ዝግጅት አመርቂ መሆኑን ተናግረዋል። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲን ጨምሮ በአጠቃላይ በዩኒቨርሲቲዎች ያለው ዝግጅት በጥሩ ሁኔታ ፈተናውን ለመስጠትና ለማጠናቀቅ የሚያስችል ነው ብለዋል። በተለይ የፈተና ስርቆትና ኩረጃን ለማስቀረት የሚያስችሉ መሆኑን ጠቅሰው ተማሪዎች ምንም አይነት ስጋት ሳይኖርባቸው ፈተናውን የሚወስዱበት ዝግጅት መጠናቀቁን ተናግረዋል። በአዳማ ዩኒቨርሲቲ የገቡ ተፈታኞችም ፈተናውን ለመፈተን በሙሉ ሞራል ላይ መሆናቸውን መመልከታቸውንም ፕሮፌሰር ብርሃኑ ነጋ ተናግረዋል። የምግብና የጤና አገልግሎት ዝግጅትም በጥሩ ሁኔታ መሰናዳቱን የገለጹት ሚኒስትሩ ትምህርት ቤቶችና የየክልሎች ትምህርት ቢሮዎች የጸጥታ አካላትን ጨምሮ ሁሉም ባለድርሻ አካላት ሚናቸው የጎላ መሆኑን ገልጸዋል። የ12ኛ ክፍል መልቀቂያ ፈተና በዩኒቨርሲቲዎች መስጠታችን የፈተና ስርቆትና ኩረጃን ለማስቀረት ከሚደረገው ጥረት ባለፈ እንደ ሀገር ያለንን አቅም የፈተሽንበትና ማድረግ እንደሚቻል ራሳችንን የለካንበት ነው ብለዋል። ተማሪዎቹ ሙሉ ለሙሉ ገብተው ፈተናው ከተጀመረ በኋላ በጥሩ ሁኔታ እንደሚጠናቀቅ ለማየት ችያለው። በጣም ደስ ብሎኛል። ትላንትና አዲስ አበባ ዩኒቨርሲቲ ሳይንስ ኮሌጅ እንደዚሁ ሄደን አይተናል። በሌላ በኩል ደግሞ የትምህርት ሚኒስቴር ሚኒስትር ዴታዎች በባህር ዳር፣ ደብረ ታቦር እንደዚሁም ጅማ የተለያዩ ቦታዎች ሄደው አይተዋል። እናያለን። በዚህ 2-3 ቀን እየዞርን ዋናው ዓላማችን ደህንነት፣ ፈተናው ያለምንም ይሄ ልንሸፍን ስንፈልግ የነበራቸው ቀዳዳዎች ይሄ ፈተናዎችን በስርቆት በመኮራረጅ በምናምን ሊወሰድ የሚችልበትን ቀዳዳዎች በሙሉ መዘጋታቸውን ማረጋገጥ፣ ከዛ በኋላ የልጆቻችን ደህንነት የተጠበቀ መሆኑን እና ፈተና በሚወስዱበት ጊዜ በሌላ ምክንያት ችግር ውስጥ እንዳይገቡ ከምግብ ጀምሮ እስከ ሕክምና ድረስ የተዘጋጀላቸው መሆኑን ለማወቅ ነው። በፈተናና ደህንነት ረገድም የተሻለ ስራ መሰራቱን ጠቅሰው ከእንግዲህ የፈተና ውጤት ማግኘትና ማለፍ የሚቻለው በትጋትና በታታሪነት ብቻ ይሆናል ብለዋል። ጸጥታና ደህንነትን ለማስጠበቅ የፌዴራል መንግስት፣ ክልሎችና የየአካባቢው የጸጥታ አካላትና መስተዳድሮች ከዩኒቨርሲቲዎች ጋር በጋራ እየሰሩ መሆኑን ተናግረዋል። ከፍተሻ ጀምሮ ተማሪዎቹ ሲገቡ የሚደረገውን ፍተሻ፣ ከገቡ በኋላ ፈተና ለመውሰድ ምንም አይነት ጭንቀት እንዳይኖርባቸው የተመቻቸ ሁኔታ እንዲያገኙ ለማድረግ ከመኝታ ክፍሎቻቸው፣ ካፊቴሪያው፣ የፈተና መስጫውን ቦታ ደግሞ ምን ያህል የተራራቀ እንደሆነና ፈተና ለመውሰድ ሰላም ያለው ቦታ መሆኑን ለማየት እነኝን ነገሮች በሙሉ የምናየው ይሄ የመጀመሪያ ጊዜ የምንሰጠው ፈተና በተቻለ መጠን ከእንከን ነፃ ሆኖ ፈተናው እንዲሰጥ ለማድረግ ነው። አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲም በሁለት ዙር 20,000 ተማሪዎችን ለማስፈተን ተማሪዎችን እየተቀበለ መሆኑ ተገልጿል። መስከረም 30 2015 ዓ.ም ለሚሰጠው የ12ኛ ክፍል መልቀቂያ ፈተና ተማሪዎች ወደ ዩኒቨርሲቲ እየገቡ ሲሆን በሀገር አቀፍ ደረጃ ከ975,000 በላይ ተማሪዎች ፈተናውን ይወስዳሉ ተብሎ ይጠበቃል። የአንድ አካባቢ ተወላጅ እዛ አካባቢ ያሉ ተማሪዎችን አይፈትንም። ማንኛውም የአንድ ዩኒቨርሲቲ አስተማሪ ራሱ የሚያስተምርበት ዩኒቨርሲቲ ውስጥ አያስተምርም።